የመጠቀሚያ ጊዜ ያለፈባቸው መድኃኒቶቹ የተያዙት ባለፈው 9 ወራት በመግቢያና መውጫ ኬላዎች ላይ በተደረገ ድንገተኛ ፍተሻና በመደበኛ የቁጥጥር ስራዎች መሆኑ ተጠቁሟል። በተለይ ባለስልጣኑ ከዓለም አቀፍ የፖሊስ ድርጅትና ሌሎች ጉዳዩ ከሚመለከታቸው አካላት ጋር በመተባበር በቶጎ ውጫሌ ሞያሌ ቃሊቲ መተማና በቦሌ ዓለም አቀፍ አውሮፕላን ማረፊያ ድንገተኛ ፍተሻ አድርጎ የተቆጣጠራቸው ናቸው። ኢዚያ የባለስልጣኑን መስሪያ ቤት ጠቅሶ እንደዘገበው ለድህረ ገበያ ጥናት በተደረገ ፍተሻ 103 የማንጎ ጭማቂ አምራቾች መስፈርቱን ሳያሟሉ ተገኝተዋል። ከ28 የጨቅላ ህጻናት ወተት አምራቾች የናሙና መስፈርት ውስጥ 22ቱ መስፈርቱን አላሟሉም። በሌላ በኩል ደግሞ ከ94 የዘይት ናሙናዎች ውስጥ 19ኙ መስፈርቱን ሳያሟሉ በመቅረታቸው ተወግደዋል። በተለይ ባለ 20 ሊትር 7500 ጄሪካን ዘይት የአምራች ስምና አገር፣ ባች ቁጥር፣ የተመረተበት ጊዜና መጠቀሚያ ጊዜ እንዲሁም የምርቱ ይዘት ስላልተገለጸ ወደ መጣበት ሀገር እንዲመለስ ተደርጓል ተብሏል። የጥራት መስፈርትን አሟልተው ያልተገኙ መድኃኒቶችና የኮንደም ምርቶች ወደ ሀገር ውስጥ እንዳይገቡና ከገበያ ላይ እንዲሰበሰቡ የማድረግ ስራ ስለመከናወኑም ተዘግቧል። በአጠቃላይ የኢትዮጵያ የምግብ የመድኃኒት የጤና እንክብካቤ አስተዳደርና ቁጥጥር ባለስልጣን ከ28 ቢሊዮን ብር በላይ የሚገመት የመጠቀሚያ ጊዜ ያለፈባቸው መድኃኒቶችና ምግብ ነክ ምርቶች እንዲወገዱ አድርጊያለሁ ብሏል።